ላታድናት ነገር አትፍጨርጭር። ይፍቅ ታገቢናልሽ? ኩል ሆነች ነው ኢየሩስ ልታገኝ ፈቃደኛ አይደለችም። አረ በባዶ ሆድ ከቤት መውጣት ደግማ አይደል ልጄ? እስካለ መጨረሻም ቢሆን ቆም ይጠብቅሻል። ቀስ ብለህ ትሞታለህ። አክስትን ታደርጉኝ ነው? በማርገዜ ግን ደስተኛ ነህ አይደል? በጣም ፈርቻለሁ። ለምን ትጠቀማለህ? እባክህ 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 አሳዝነኝ። እባክህ መጠጥ ጉዳት እንጂ ምንም አይነት መፍትሄ የለውም። ተው እባክህ። አሁን ሀዘን ላይ ስለሆንሽ ምንም ነገር ባትወስኝ ደስ ይለኛል። እኔስ ምን አጥፍቼ ነው? አይስቲ ምን በድዬ ነው? ስቲ ትንሽ እንኳን ፈርሙልን አሉ እንጂ እኮ እንግደላት አላሉ። ያለኛ ፍቃድ ብትፈርም አንላቀቅን። እሱንማ እግዚአብሔር ይቅር በለው።